يمر بالشن اكو سودو تواك من الناتون لو متودو جل الناتون جل مندي تاريا جل بايون ما اقبام نبر اقول لني ما قبات على ما قبات اساس لكنه አብዛኛው ኢትዮጵያ ወንዶች እኮ ከድሚያቹ መሄድና ካለ ማግባታቹ በላይ የጸጉራቹ ወደዋላ መግባት ነው የሚያሳስባቹ አሁን እሱም ቢሆን አያሳስበንም ድንገት ቢከዳን እናስተክለዋለን ታመስገን ነው ለእናንተ ሁማኒር ያመጣ አምላክ ለዚች ሀገር ደግሞ ሰላሟን ቢያመጣላት ጥሩ ነበር ውይ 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 ያንቺ ባል ጅልነት እኮ የማሞቅሎ የተረት መጻፍ ላይ እንኳን አይገኝም አንተስ ምስራት ምንም ቢሆን እኮ ባሌ ነው ውሸቴን ነኝ ቆንጆ በነገራችን ላይ በጣም እኮ ነበር የናፈከኝ አንቺ ነሻ ስንት አለመን ስንት አቀደን ወደ ሀብት ጎዳና ይሄድ ምን ይያወክሽ ነገሮችን ግን ችላ ማለት ጀመርሽ ቢቢዬ መጨረስ የነበሩብኝ ነገሮች እየጨራረስኩ ነበር በዛ ላይ ደግሞ ባሌ የኔና ያንተን ግንኙነት እንዳይጠረጥር አጠገቡ መራቅ አልነበረብኝ ግን ምን ያረጋል ማለት ሳይውቅ አይቀር ይወቃ ይወቃ ለማንኛውም ተጠንቀቅ ደሊላ እያስፈራራሽም ባሉነ እያስፈራራው ሳይሆን እያስጠነቀቅኩን ለምንም ታስጠነቀቂ ሞይን ካመረረ በከበረረ አይደል ቢሂሉ ባክሽተው ምንም አያመጣ ስማ ሽጉጥ አለው እኮ የኔና ያንተን ግንኙነት እርግጠኛ ከሆነ እንዳጼ ቴድሮስ ራሱ አይደለም የሚጠጣው አረፍጪን ፈታ ልበልበት ዊ ዊ ዊ ቢቢ ይቅርታ ዛሬ ደግሞ ፈዘስክ ተጣጣ እንጂ እየጠጣው እኮ ነው እጄ በነገራችን ላይ ዛሬ ተጣውት ነገ በጀሪካን ብሰጪኝ አልሸከሙ ነገር ካገኘን በቂ ነው በቂውማ ገደዩን ማግኘት ነው ኦ ገደዩን ለማግኘትማ ገና አፈርድም የመጋጥ ይኖርብናል ውይ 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 ይሄ ስራ ጭራሽ ገንዳ ላይ ይጣለኝ ገንዳ ስራ ያማረሩ የሚሰሩ ስራ የለንም ብለው ከሚያማሩት ጋር ሲነጻጸር ስራ የለንም ብለው የሚያማሩት በጣም ደስተኛ ናቸው አይገርም ምኑ አገዳደሉ እንዴ
አይገርምም ስትልኩ ሲሞት ላይ ቢያየ ነው የሚመስል አይ ምን ነው የሚገርም እንዴትም ይሙት እንዴትም እኮ ለገዳይ ዋናው ነገር መሞቱ ነው እሱማው ግን እንዴት ቢያቃጥላቸው ነው እንደዚህ ዘግዝቀው ቆሻሻ ገንዳ ውስጥ ይከተቱ ቢያንስ እንኳን ቆሻሻው ሊሸተው ይችላል ብሎ አያስቡ ሊሸተው ይችላል ብለ ካሰብክ አንተ ሶፍት ነገር ወጥፈለታ አንተ ወዴዘል የምሩን አረጋግጥ ደፋር ነው ለምን ስማ እኔን እንደገባኝ ግን በሱ ምክንያት እንደ ድፎ ዳቦ ከላይም ከታችም የተቃጠሉ ሰዎች ቢኖሩ ነው እንደዚህ ላስክሬን እንኳን ሳይራሩ ገንዳ ውስጥ ይወጣል ምንም ቢቃጠሉ ይሄንን የማድረግ መብት የላቸው ተው ሰባይ መብት እንዴ አትፍረድሽ ዝም ብለህ አትፍረድ ለምን አልፈርድም ለምን አልፈርድም ስራዬ እንደዚህ አይነት ሰዎችን ከፈጣሪ ጎን በመቆም የእጃቸውን ማሰጠት ነው እኔ ግን ከፈጣሪ ጎን ቆሜ ሳይሆን ከፈጣሪ በታች ሆኜ ነው የእጃቸውን ማሰጠት ባንተ ቤታውን ማስበላት ነው ሱያቅ ስታጉር ስንጠቃ አንተ ተሰራ ላይ ብታተኮር ነው የሚሻለው ያው እየሰራው አይደል እንዴ ብራዘር ታገኘው ሬሳው ኪስ ውስጥ ነው አታ ሬሳ ይባል በከብል ስሙ አስክሬን ብለጥ ነው ሰማለ እኛ ሀገር እኮ ሙሽራና አስክሬን ክቡር ነው አይደል አው ለምን ይመስላል ሙሽሮች አደባባዩን ሶስቴ ካልዞሩት የማይሄዱት ነዳጅ ስለተረፋቸው ለበለ ተዳራቸው የሚጸና ስለማይመስላቸው ነው አይደለም ክቡር ስለሆኑ ነው ለነገሩ አንተ የኔ የታቀል አላገባ እቺ ስለገባ በለጥከኝ አው ለማንኛውም ቁልፍ የሚያጀው የገዳ ይመስላል እና የቆሻሻ ገንዳው ነው አይደለም እኔ የሟቹ ከሆነ ብዬ ነው እንዴት እሱ ሊሆን ይችላል እንዴ ተመልከት የሌላ ሰው ፎቶ እኮ ነው ያለው አሃ ስለዚህ የሞቱን ክብሪት የጫረችው እሷ ልትሆን ወይም ደግሞ በእሷ ምክንያት ሊሆን ይችላል ነው የምትለኝ ይሄን እንኳን እኔ እንጃ ማለት ከዚህ ፀሐይ ጋር ማሰብ ይከብዳል ይሄን ይከብዳል አረ በቃ እኔ ልሄድ እንዴ ሳንጨርስ እኔ ጨርሻለሁ የቀረ ነገር አለ ወይ ቆይ ቆይ አይገርም አይገርም ምኑ ነውሚ አንዴ ልብ ብለ ስማኝ እኔ መስማት አልችልም ርቦኛል በእናት በሆድም ቢሆን ስማኝ ይጠቅማል ምን ይሆን ሟች ከመሞቱ በፊት ረጅም ጊዜ መኖር ተስፋ ነበር እንዴ ታወቅ አንበሳ ጫማ ነው አገስቱ ያደረገው ያቂያችንን ንግባ ምን ሆነ ነው ምን ነው ትንሽ ታልቀስ እንጂ ሶፍቱም አይባክም ገንዘብ እኮ ነው ጣበት የኔ ወንድም እያለቀሰች እኮ ለምን ጠይቃት ጥያቄ መልስ መስጠት ትችላለች እኔ አታልቅሽ ወጣኝ ትንሽ ይወል በተረጋጋ መንፈስ ታልቅስ ለቅሷ ሲያባራን ጠይቃታል እና ጠጪ ውሃ ጥሩ ነው ያረጋጋል እንባንም ደግሞ ይተካል በእውነት አዎ ቱርክ ፊልም ላይ አይቼ ነው ነገ ደግሞ ከልጅ ጋር ቶሚ እንድ ጄሪ ፊልም አይተመተ እየተሯሯጥ ነው የሚመረው ምርትለኛል ተጠቀም ታጭ እንጂ መተውማ አንተውሽ እስኪ ስለ ሟች የምታውቂው ነገር ነው በጣም ይዋ የተራበ አጉራሽ የታረዘ አልባሽ በቃ ምን አለፈ የሰውን ባባሽ ነበር የሰው ልጅ ማንነት ሲሞት እንደሚወራው ቢሆን ኖሮ ሲኦል ባዶ ነበር የሚሆነው አይገርም ምኑ
سيول بادو كونكو منغست سمايات اند اديس ابابا تاكسي سلف بسلف يون نبركو اونت حق اسكباري نتي منساي اخ يقوطنا ورد بلا غرغداو سنبليت كونه لج غار يسرى انديت نو سراينم نورينم مغف بك اني ليد تشوكولال ارا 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 كوجوي اندي كوجوي كوجوي غاز كيس كوجوي كانا مش جرسن اشي كماش غار من اغاچاچو እንዴ ማይ ተጋጨን ጣላት እኮ አይደለም እሺ ግንኙነታችሁ ምንድነው ወንድምሽ ነው ደሞ ያባታችሁ ስም አይመሳሰል አንተ ደግሞ በእናት ሊገናኙ ይችላል አረ እንኳን ወንድሜ ሊሆን የስጋ ዝምድና የለንም ጓደኛዬ ነው ጓደኛ ማለት የሰፈር የሥራ ቦታ የትምህርት ቤት የፌስቡክ የፌስቡክ አው ሰው ዛሬ ባካል ከሚያቀው ጓደኛው ይልቅ ፌስቡክ ላይ ለሚያቀው ላይክ ለሚሰጠው ጓደኛው ትልቅ ክብር አለ ኮሜንትስ እሪ ወደ አንቺ ስመጣ የሟችን አድራሻ የሚገልጽ ነገር ኪስ ውስጥ ሆነ አካባቢው ላይ ማግኘት አልቻለ ዘረፋ እንዲመስል ሆም ብሎ በማሰብ ንብረቶቹን ወስደዋቸዋል አንቺንም ወደዚህ የጠራንሽ በዚህ ቁልፍ መያዣ ምክንያት ነው ገባሽ እንዴት አስፈራራት አይደለም ያረጻ ልጅ አይፈራ አስፈራ እንዴ እንደፈራሁት ምንድነው የባለቤቴ ቁልፍ መያዣ ነው ባልሽ እና ማች ተዋወቃሉ? እኔስ ከማቀው ባይኒ ተዋወቃሉ። ጻባላችሁ? እኔስ ከማቀው ባሊ ቀናበት ነበር። ለምን ነው የሚቀናበት? እኔስ ከማቀው ይጠራጥረን ነበር። እሺ። አንቺስ ከመታቂው ከማን ጋር ነው የሚጠራጥርሽ? ከማች ጋር? ማች ጋር? ከሟች ጋር ከጓደኝነት ያለፈ ግንኙነት ነበራችሁ እንዴ? አረ አረ አልነበረንም። ታዲያ ለምን ይጠረጥርሻል? እኔ እንጃ ዝም ብሎ ይቀናል። ሲመስለኝ ግን ቆንጆ ስለሆንኩ ይሆናል። ተይ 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 ቆንጅናን እንኳን ለኔ ሚስት ታያት። በውፍረት በመልክስ ቢሆን አንተ ምን ይወጣላታል? በነገራችን ላይ ለሱ ቆንጆ ልትሆን ትችላለች። ምክንያቱም ውበት እንደተመልካቹ ነው። አረታይ ተያተስቂን ተይ። በዚህ ዘመን እንኳን ውበት እንደተመልካቹ ሳይሆን እንደ ሜካፕ አርቲስቷ ነው የሚወሰነው። አሁን ለምሳሌ ቦሌሽ 40 30 ምድ ብታረጊ ከሞናሊዛ መለስ አርጋ ትስልሻለች። በዚህ በዚህ እንኳን የኔ ሚስት ጾመኛ ናት። ማለት ሜካፕ የሚባል ነገር አታቀማ? ይሄው ህጋስ ከባሪነት ይንሳኝ ይሁን ለሰርጋችን ራሱ ኩልና ቻፒስቲክ የተቀባችሁ እኔ ክፍል መጣ አንኳክታ አስፈቀዳይ ነው ይሁን ካላመናችሁ ምንድነው እንዴ ሰርጋችንን ፎቶ ላሳያችሁ ነው በል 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 ወደዛ እንዴ አንተ ዝም ካልነ ቤት ሄደን አይተናት እንምጣ ትላለህ እሱ እንደው በጣም አሪፍ አሳው ተነሱ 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 እንዴ እንዳንኳኳች ራሱ ታሳያችኋለች የኔ ወንድም ቀልድ እኮ አይደለም ያዝ ነው ምርመራ ነው ምን ይላል ይሄ ምን ላይ ነበር ያቆም ነው ባሌ ስለመቀናቱ እጄ ይሄ ሰውዬ ሞቶ ቢቀናበታል እንዴ ይሄ ሰውዬ የሚቀና ከሆነ የገደለው እሱ ምን ማለት ነው በቃ ሌላ ሰው ልንጠረጥር አይገባም እጄ ሰው ስለቀና ብቻ ይገላል ብለ ተደመድማለ አዎ ስህተት ነው እንዴት እኔ አሁን እቀናለሁ ሰውን ቶ ጥዝ አለችባት ብዬ ቢምቢ ራሱ ገድያ ላቀ ሰውዬ ስላንተ ያወራኝ ሰውዬ አትበለኝ በክብር ጥራኝ እናቴ እኔ የተወለድኩ ቀን አባቴ ከጦር ሜዳ ስለመጣ ደስ ብሏት ደስ አለኝ ባንተ ብላ ስማውጣችን አንተ አለ አይደል እንዴ ናሆ የተባልክ ይቅርታ አድርግልኝና ከደስ አለ ናሆ የሚባለው ስም ሴክሲ ነው አረ በእናትሽ አንቺ ዝም በይ ስለማታቂ ነው ምኑን ነው የማታውቀው የሰምን ትርጉም ነው ይኸውልሽና ወይ ይቅርታ ማለቴ ተመርማሪ እናቱ ገና ሲወልዱት
እየጠጣና እየሰከረ ቤት እንደማይመጣ ስለገባቸው ናሆም አሉት በእንግሊዘኛ። በአማርኛ ደግሞ ሲተረጎም ና ወደ ቤት ማለት እኮ ነው። ደስም ይለኝ እንደ ፌስቡክ በአመቱም ቢሆን ቀልድ ታስተውሰኛለህ። ስለዚህ ላይክ ንግጫው እናት በአመቱ ታስተውሰኛለህ ብዬ ኮመንት አረኩ። አይበቃም? ሰማ እኛ ጥሩ ሰዎች ስለሆነን ኡጋንዳ ቢሆን ኖሮ ገለው ነበር ቃለን የሚቀበል። ሰማይ ቤት እሱ እየቀለደ ግዴለም ደሱ ዘቅዝቀን በርበሬ እንጣለን። በስማ ወልዶ መንፈስ ቅዱስ ምን ነው ምን አደረኳችሁ? እኛንማ ምን ታደርገናል? ሟችን ነው እንጂ። ማን ነው ሟች? ሳምሶን አለሙ ይባላል። በስማ ሳምሶን ሞተ? ታቋለህ? አዎ በስማ ሰውዬ አስሬ በስማን በስማ ማትበልብን ሰይጣን እንኳን ተደገፈ። አይ የሃይማኖት ነጻነቴን ማትጋፉብኝ። ተው እባክህ ሃይማኖት ስላለ ነው የገደልከው። አረ በስማን በል እኔ ነኝ እንደ የገደልኩ። እና ማን የገደለው? እኔ በምን አውቃለሁ? ደሞ ለምን እገለዋለሁ? ስለቀናበት። በቀናበትስ ተቀናበታለህ? አዎ መቅናትማ ቀናበታለሁ። ለዛውም አይምር ወይን እስቲ አለበይን ድረስ። ለምን ነው የምትቀናበት? ባለቤቴ ስለምትወደው። ባለቤቴ እንደምትወደው በምን አወቅ? ጅናችሁ እንዴ? ውሽማ አቆ ነው እንዴ ታትወደው? በስማ ማለት አሁን አንተ ሞቷል ብለህ የሰው ስም ታጠፋለህ? አረ ስም ማጥፋት በዘራችንም የለም። ግን እምልላችኋለሁ ውሽማ። ስለዚህ ውሽማ ስለሆነ ነው የምትቀናበት? አይደለም። እሺ ለምን ነው? ነገርኳችሁ እኮ በጣም ስለምትወደው። ቆይ አንተ መውደዷን በምን አወቅ? ጅናችሁ እንዴ? በሱ ስም እኮ ነው የምጠራው። ለሊት ስትቃዥም የሱን ስም እየጠራች ነው። ድንገት ስትምልም የሱን ስም ነው የምትጠራው። እንትን በቃ በሱ ስም ነው የምትጠራው። እንደዚህ ከሆነ እንኳንም ገደልክ። ምን ስለሆነ መግደል የነበረበትማ ሚስቱ ነው። ምን አጥፍታ እሷ ሰው ሚስት ጋር የተረመጠመጠው እሱ? እሷስ መጀመሪያ ማለት ነው። ወይ እንጂ እንዴ ምን ማለታችሁ ነው? ሟች ምርጫ ጋር ምን አደረሳችሁ? እኔ እንደሆነ ማንንም ቢሆን አልገልም። ለማንኛውም ወንድማችን ተዋጠልህም አልተዋጠልህም ለውሽማ መሞት ዋናው ተጠርጣሪ ባል ባል አያ ከን ከዩአ እሷ ከሱ ጋር ግንኙነት እንዳላት ካወቅ ለምን አልፈታትም? ችዬ ነዋ ችዬ ችዬ። በትዳር ላይ ደግሞ መቻል ጥሩ ነው ወይ? ዘንድሮ አላውራ ዶሮ። ለምን? ዶላር 70 ብር ዘርዝ። አንተ ቀልድ ነህ። እኔ ደግሞ በትዳር ላይ ቀልድ አላውቅም። ቆይ አንተኛው ደግሞ ምኑን ነው የቻልከው? ያየሁትንም ያላየሁትንም ነገር ነው። ለምን? እሷን ላለማጣት። በዛ ላይ አንድ ቀን ሲገባት ስትወደኝ ወደ እኔ ትመለሳለች ብዬ ተስፋ በማድረግ። ጎሽ ጎበስ እውነቱን ልንገር ጥሩ አድርጋል። ሴቶቹ እንዳንተ አይነት ባል ነው የሚያስፈልገው። ምን ነው ትዳራችሁ ህጋዊ ነው? ውልና ማስረጃ ተፈራርማችኋል? የኔ ወንድም አልተሻሻጡም እኮ ውልና ማስረጃ የሚፈራረሙት ተጋቡ እንጂ። ይቅርታ ማዘጋጃ ቤት እላለሁ። ተፈራርማችኋል? አዎ በደንብ ተፈራርመናል። ታዲያ ህጋዊ ትዳር ላይ መማገጥ እኮ ያስቀጣል። ለምን አትከሳትም? አንተ ባዶሉክ ነገረህ እሷን ማጣት አልፈልግም ብሎ። ስለዚህ ምስኪኑን ሰውዬ ገደልከው? በስማ አንበለ ረባክን እኔ አልገደልኩትም። ገደልከው እንጂ ከመግደልም አልፈ ዘግዝቀ ቆሻሻ ገንዶ እስከተትከው። በስማ እኔ ስሬ በስማ ማትበል። እኛ ራሱ ተዘግዝቆ ቆሻሻ ገንዶ ውስጥ ስናየው በስማ ማለት ክብሩ ነው ሰው ልጅ። ስማ ጅል መሰል እንዴ ያልከውን ሁሉ ስታወራ ምናምን። ቆይ ደሱ ተረጋጋ እንጂ። ቆይ ሚስት ስለመማገጧ ማስረጃ አለ? ጅናችሁ እንዴ አልማገጠችም። አሁን ውሽማ ነው አላልከንም እንዴ? እሱማ ብያለሁኝ። ግን በቃ ማገጠች ብዬ የባለቤቴን ክብር እታች ማውረድ አልፈልግም። አሁን በቃ በደምብ በስመ አብ በል። ለምን እንዴ የሰፈረብህ ሰይጣን እንዲለቅ ነዋ።
ለማንኛውም ያለ ማስረጃ ስለ ሰው ማውራት ፖሊስ ፊት ተቀባይነት የለው። አራት ነጥብ። አይ ሱማ እንዴ ሽጉጥ ተውጣና እንዴ እኔ ወጣ ምንድን ነው ቦቅ ቦቅ ስለ ደነገጥኩ አልሰማሁትም። በርግጥ ማመን ስላልፈለግኩ ነው እንጂ ውሽማው ለመሆኑ ተደብቄ የቀረስኳቸው ማስረጃ አለ። ሌሮን ትሞት እስቲ ድምፅ ይኸው ገቡ። አየናቸው ገቡ። በገዛ ቤቴ በገዛ ቤቴ ይኸው መሰሳም ጀመር። ኧረ እነዚህ ነውረኞች ናቸው። ይኸው ክላሲካልም ከፍቶ ነው የሚሳሳሙት። አይ አይደለም ጭር እንዳይል ብዬ እኔ ነኝ በኤዲቲንግ የከተትኩት። የሆነ ፊልም ሙድ እንዲኖረው ብዬ። እንዴት ነው? ጥሩ ነው። አዎ ያልገውም ድምፅ እንዳይሰማ ጎረቤት። ጥሩ አለ። በተለይ ደግሞ ፊልም ሙድ ካልካ አይቀር ለምን በሁሉም ሲኒማ ቤት አታስመርቀው? አይደለ? እሺ የት ነው የምትሄደው? ቁጭ በል እንጂ እንጨርሰው እንጂ ማስመረቅም ትደርስበታል። አሁን እንጨርሰው ከፋት። እሺ ይኸው መኝታ ቤቴ ውስጥ ገቡ። በነገራችን ላይ መሳሰማቸው እንደቀጠለ ነው። አላውቅም ገቡ። ሁለቱም ልብሳቸውን አወለቁ። ይኸው በቃ ለምን ትዘጋዋለህ? እያየን አይደል እንዴ? አይ በቃ በቃ ከዚህ በኋላ ያለውን እኔም አላየሁትም። ለምን? ሚስቴ መማገጧን እንዳላምን ብዬ። ውሽማሽ ነው እንዴ? እናንተ ሰዎች ምን ሆናችኋል? ውሽማዬ አይደለም አልኳችሁ እኮ። እና ምንሽ ነው? ጓደኛዬ። ተይ እባክሽ። እውነቴን ነው። ጓደኛሽ ነው። ከጓደኝነት የዘለለ ምንም ነገር የለንም። ማስረጃ አለ። ዶሴ ይዘን ነው። እሺ ምን ዞር ተመልከች። ይሄ ከጓደኝነት አላለፈም። ይሄ ነው ጓደኝነት? በመቶ ያኮ ነዳችሁት። ነገር ይስጥ። እንዴ ጸጉሩን እንዲህ ማለት እኮ መልስ ያው ነው። ምን እንደ መልሽ ለከሪና አንድ ቀን ብቻ እኮ ነው። አንድ ቀን ብቻ ሲሆን ምንድን ነው የሚባለው? ስተት ወይም ደግሞ አጋጣሚ ልትለው ትችላለህ። ደግሞ እኮ ከመሳሳም ውጪ ውይ፣ አሁንስ በቃ እኔ ባንቺ ላይ ያለኝ እምነት እንዳለ ሞጥጥ ብሏል። ውሸትሽ በዛ በዛ አይደለም ተንዛዛ። ፓርቶቱ ይቀጥላል። እንዴ ከከከከ ከመሳሳም አልፋችሁ እኮ እኔ ይሄና ላይም አፍራለሁ። እንዴ አረኔ እንደዚህ መመለቴ እኔ አይደለሁ። አረኔ አይደለሁ። ፎቶሾፕ አሰርተኝ ነው ልትይ ነው? አረ ደሱ የቀረውን አረገፍከው። ባለው ልበሳጭ እንዴ? አራት በሳጭ። ለምን አልበሳጭም? ምን አበሳጨ? ሚስትህ እኮ አይደለችም። በእኔ ትዳር ጥልቃት በል። አንተ በሰው ትዳር ላይ ሟሟረት ትወዳለህ። እኔ ለማሟረት አይደለም፣ ግን ባሏ ዝም ያላትን አንተ ምን አንጨረጨረ ለማለት ነው። ለምን አልንጨረጨርም? ስማ፣ ትዳር ማለት እኮ ፈጣሪ አብዝቶ የሚወደው ፍቅር በሚሉት መሰረት ላይ የቆመ ትውልድ የሚተካበት ሃይማኖታዊም ማህበራዊም ኢኮኖሚያዊም ህጋዊም ተቋም እና እንደዚህ አይነት አይነት ተቋሞቻችን በእንደዚህ አይነት ሰዎች ሉዓላዊነታቸው ሲደፈር እኛ የህግ አስከባሪዎች ከህብረተሰባችን ጋር በመተባበር ለዚህ ተቋም ግንባራችንን ለጥይት ጀረታችንን ለባሩድ ሳንስስት መስጠት አለብን። አረ ጦርነት አረከው። ጦርነት አይደለም፣ ህግ የማስከበር ዘመቻ ነው። አሁን ጥያቄው ትከታለ ወይስ አትከትም? እጅን
ድርጅት ውስጥ አይደል ተዳር ላይ ነው አልኩ። ያዞምባሽን አቁመሽ የምጠይቅሽን መልሽ። እኔ ምን ነው ሰው ግን የውሸቱን ሲያለቅስ ያዞምባ የሚባለው ለምን ነው? አዞም ያለቅሰው ሙድ ያዘ ስለሆነ ነው እንዴ? አዞ ባንዴ ትልቅ ነገር ይጎርስና ጉሮሮውን ያንቀዋል። ከዛ እሱን ለመዋጥ ሲጣጣር ስለሚጨነቅ አይኑ ያለቅሳል። ስለዚህ አዝኖ ነው አይደለም? ሆዱ ለመብላት በተከክል ተመልሷል። ስለዚህ አንቺ ያዞን ባሽን አቁመሽ የምጠይቅሽ መልሽ። ደሊላ። አቤት። ሳምሶንን ለምን እንደገደልሽ? ለገንዘብ ብዬ። በቃ ታልክሽ ውድ እንወጣለ። ምን ነው የምትወጣው? የደረሰባትን ነገር ነው ደሞ ነገረቻችሁ አይደለም እንዴ? ክፉ ቆን አይደለም ይሰውይ። ምን ያለች እንደሆነ አልገባውም እንዴ? ገብቶኛል። ለገንዘብ ብላ አፍቅሮ ተነዋይ ተጠናውቷል። በቃ ምንድነው ማካበድ እንዴ? ሶምሶም ነው ሳምሶን የምትሉትን አስገድላ ከዛ በኔ ተማህይቶ እስር ቤት ስገባ በኔ ሀብት እንደፈለገች ለመሆን ተንደላቀ። እውነቱን ነው ነበር። ሚስት ሲገኝ ባል ይጠፋል፣ ባል ሲገኝ ሚስት ይጠፋል። አሁን ለእንደዚህ አይነት ያዞምባ ያዞምባ እንኳን ለውሸት ነው። ለእንደዚህ አይነት እውነተኛ ባል ይሄ ነው ምላሹ። እባካችሁ እባካችሁ ይቅር በሉ። ይቅር በሏት። አዎ የዛሬን ብቻ ይቅር በሉ። ሌላ ቀን እንደዚህ አይነት ስህተት አሰራ አይደለም ማለት አው እንጂ ከሱ ያንቺ ዋው ማለት ይቅርም በልሽ። አው ደጋመቹ እዚህ ሀገር እኮ በጣም ብዙ ደፋራት ይወደ ወንድም። እኛ ችግር የለውም ይቅር እንላታለን። ዳኛው ግን ይቅር አይሏትም። ግድ የለም እሳቸውንም ቢሆን ለምናቸው። ወንድሜ የእግር ኳስ ዳኛ ረካቸው እንዴ? እንዴ የሚመቱት እኮ ናቸው። ምን ችግር አለው ታዲያ? ህግም ቢሆን አንዳንድ ጊዜ ይቅር ለእግዚአብሔር ማለትን መልመድ አለብን። አንተ ወንድሜ ምንም አያሳስብም። በራ አሳለም የምትኖር ሰው ነው አድርገ ታርከ በስማ። በፍጹም ከሷ ተለይቼ መኖር አልችልም። እንዴ አየር አረካት እኮ። በቃ ምን ችግር አለ? ሆነሽ ጠንከር በርታ በለና ሌላ ሰው ፈልገህ ታገባለህ። ምን ይሄ? አረ በስማ በአምላክ ፊት የገባሁት ቃልስ ምንድን ነው? የገባኸው ቃል በክፉ ቀኗም ቢሆን ከጎኗ ለመሆን ነው። እንደዛ ከሆነማ ጥሩ ነው። በቃ ቶሎ ቶሎ እየመጣ ጠይቃት። አይ ተለይቻት መኖር አልችልም። እምቢ ካላችሁ ምን አድርጋለሁ? አብሬያት ልታሰር። እኔ ወንድ አንተን ማሰር አንችልም። ለምን? ወንጀል ያልሰራን ሰው ማሰር ወንጀል ነው። ታዲያው ወንጀል መስራት ምን ችግር አለው? ማለት አንዳችሁን ማጅራታችሁን ብዬ ልጠቅልላችሁና ልግባ። እንደዚህ አው አይታይ ምን አገባህ አንተ? ምን ነው አለኝ ማለት
ከዚህ በኋላ ያለውን እኔም አላየሁት። ለምን? ሚስቴ መማገቷን እንዳላምን ብዬ ነገ አንተ ከንፈርሽ የት ነው ስትላት ነው እንደ ሪቤ ላሳጠበው ሰጠሁት ብትል ታምናት አለ። የየየ ከፋፋ። እሺ አይዟችሁ ሞቅ ባለ ሁኔታ አክሽን ማለት ይችላል ትንቅሽቅሽ ኳንተ አንተ እና ወንጀል ያልሰራን ሰው ማሰር ስትልልኝ እኔ ወንጀል ነው እንደሱ አረ ደባ ተከታለ አትከትም ነው ጥያቄ እሽቶን ተነቃ ነገን ተስፋ አድርጎ ብራንም ፈለጋ ጀምራት ጀምር ሳትል ቀልቃ እሽቶን ተነቃ ያሰበውን ሊያደርግ እቅዱን ሊያሳካ እሽቶን ተነቃ መሽቶ ነቃ ከዩ አገን